ብዙ የዳኝነት ችግሮች ነበሩ። ግን አሁን በምናየው ዳኝነት በጣም ብዙ ደረጃ እየሄደ ነው። ከዛ ጋር አሁን ጥሩ ነው፣ አብዛኞች በጥሩ እየመሩ እናያለን። ግን መስመር ዳኝነት ላይ ከፍተኛ ዋጋ የሚያስከፍሉ ነገሮች አሉ። ስፔሻሊ በዳኝነት ሊጎዳም ሊጠቅምም የሚችለው መስመር ዳኛ ነው። መስመር ዳኛ ላይ እንደ መሀሉ ዳኛ ኃላፊነት በትክክል ቢሰማ ጥሩ ነው። ይሄን ያህል ገጦ የታየ ችግር አልል ማለት ሳይሆን ይሁን ጥቃቅን ነገሮች እየታዩ ነው። ስለዚህ በመስመር ዳኞቻችን ጉዳት ቡድን እንዳይበደል መስመር ዳኛ ሻርፕ አክቲቭ በቃ አሁን መሀል ዳኛ እኔ በማውቀው ልክ ኳስ እግር ኳስ ባለው ልክ እየሄዱ ናቸው። እነሱ ላይ ምንም ኮሜንት በኔ በኩል የለኝም። ግን መስመር ዳኛ በእነሱ እኩል ቢታዩ የሆኑ ሲኒ ምስቴኮች የሚታዩ ሙሉ በሙሉ ቢሞቱ ከዚህ ቀጥሎ ያለው ደግሞ ቡድንን ወደ ማሻገር ወደ ለው በዳኛ ምክንያት ቡድን ውጤት እንዳያጣ ልክ እንደ መሀል ዳኛ ጥንቃቄ በተጎዳ ባለበት ሁኔታ ዳኝነት ቢፈጸም ይሄ ጥሩ ነው የሚል አስተያየት አለ። ሁለተኛ ኳስ አቀባዮቻችን በጣም ሊጠናከሩ ይገባል። ሰዓት እየገደሉ ነው፣ ኳስ ሁለት እየተጣለ ነው። ምክር ለልጆች ቢሰጥ እና አክቲቭ ፓርቲሲፔሽን እዛ ጋር የሚታይ ሁለት ኳስ ወደ ሜዳ መግባት አለ፣ መመለስ አለ። በሰዓት በጊዜ ማስተናገድ ጋር ያለው ነገር ብመቻች ነው። ከዛ ውጪ እንግዲህ ያው በዳኝነት ብዙ ሰዓቶች እያለቁ ናቸው። ይህን ሰዓት ደግሞ ማካካስ ያው ሰዓቱ የዳኛ ነው። ግን ቢሆንም ተጋጣሚ ቡድኖቻችን ሰዓትን ከማባከን ያለው ነገር የእኛ የሁላችንም የጋራ ሆኖ ዳኛውን ብናግዝ ዳኛውንም ብናግዝ ጊዜ ከማባከን ጋር ያለው ነገር ሁላችንም ወደ ቡድኖቻችን ይዘን ብንሄድ እና የጋራ ብናደርግ እስከዛሬ አወዳዳሪ አካልም መልካም ነገር ነው እየታየ ያለው። ያው ስፖርት የሆኑ ነገሮች በውድድሩ መጨረሻ ላይ ቢያሰማ ምዞር ዘና ደቂቃ ላይ ጨርሰን የምንሄደው ነው። እስከ ዛሬ በጣም ጥሩ ነው። በጣም የተሻለ ውድድር ነው እያካሄድን ያለው። ሰላማችንም የበዛ ነው። በዚሁ ልክ እንድናጠናቅቅ ቀሪ ነገሮቻችን በጥንቃቄ አሁን ላይ በተናገርኩት ልክ ለሁላችን ነው። አሸናፊው ማሸነፍ የሚገባው ያለምንም የዳኝነት ተጽዕኖ አሸንፎ ነው። እነዚህ ነገሮች አሁን ጥንቃቄ ቢሰፋ ይመስላል። እሺ፣ አመሰግናለሁ። እኔ የማነሳው ነገር ምናልባት እዚህ ውድድር ጅማሮ ላይ ምናልባት ተነጋግራችሁ እንደሆነ አላውቅም፣ በቀደም ስብሰባ ላይ ያነሳ ነገር ነው። ራስን ጥያቄ እየፈጠረ ነገር ስለሆነ ያም ምናልባት አወዳዳሪው አካል ይሄኛውን አንደኛ ሊግ ውድድር ሶስት የተለያዩ ቦታዎች ላይ ነው ሲያወዳደር የቆየው። እነዚህ ሶስት ቦታ ላይ የተወዳደሩ እንትኖች የራሳቸውን የሁለት ዙር ጨዋታ ከጨረሱ በኋላ ወደ ከፍተኛ ሊግ ለማደር ወደ ድሬዳዋ ሲመጣ እንደኔ ከሶስቱ አምስት ከአንደኛ እስከ አምስተኛ የወጡ ቡድኖች መጥተው አንድ የተሻለ ውጤት ያለው ቡድን ቢመጣ 16 ነው የሚሆነው። 16 ቲም እዚህ መወዳደር ሲገባው 18 ነው አሁን የሆኑ። ያ ደግሞ አሁን ምድብ ድልድል ላይ ራሱ የራሱን ተጽዕኖ ያሳረፈ ይመስለኛል። አንዱ ባለ አምስት አንዱ ባለ አራት ቲም፣ ይሄ ማለት አምስት ቡድን ያለው አራት የጨዋታ እድል አለ፣ አራት ቲም ያለው ደግሞ ሶስት የጨዋታ እድል አለ። ሚስ የሚያደርገውም ነገር አለ፣ ጌን የሚያደርገውም ነገር አለ በምድብ ራሱ ድልድል። ይሄ ነገር ኖርማሊ በ16 ቡድኖች ግን ውድድሩ የተካሄደ ቢሆን እኩል የሆነ አድቫንቴጅ ነው የሚኖረው። በእናንተ በኩል ይሄ በምን መንገድ ታይቶ ነው? ለወደፊትስ ይህንን ነገር በእንደዛ አይነት አሁን 16 ክለቦች ወደ ውድድር ገብተው እንትን የሚሉበት ሁኔታ ሊፈጠር ያለበት እድል ምን ያህል ነው? ያለዛ ግን ተጠቃሚነትም ተጎጂነትም ይኖራል። እኩል አድቫንቴጅ አይደለም የሚኖረው። ስለዚህ ይህንን በምን ታይቶ ነው የሚለው ነገር እንደ
ጥያቄ ለማንሳት እና ምናልባት ለወደፊት የሚስተካከልበት ሁኔታ ቢኖር የሚለውን አስተያየት ለመስጠት ነው። ሌላው በሁለተኛ ደረጃ አሁንም ከአሁን ቀደሙም ተነስቷል፣ ነገር ግን ከዚህ በኋላ ያለው ውድድር ከልክ በላይ እየተነከረ እና ሁሉም ወደ ቀጣዩ ስቴፕ ለማድረግ ያለው ፍላጎት ከፍተኛ ነው። ያ ፍላጎታችን ሳይሟላ ሲቀር በውድድር ውጤት ማጣት ምክንያት ደግሞ የሚፈጠሩ ተገቢ ያልሆኑ ስሜቶች ይኖራል። አንድ ስፖርቲንግ ቢሄቨር በብዛት አሁን ሊንጠባጠቅ ይችላል። እዛ ላይ እዚህ ያለን ሰዎች ቡድን መርተን ነው የመጣ ነው፣ እኛ ያቀድነው ነገር ካልተሳካም በዛ ሜዳ ላይ የመጣው ውጤት በጸጋ ተቀብለን ልጆቻችንን ሌላ ውከትና ብጥብጥ ሳይገቡ በሰላማዊ ሁኔታ በራሳችን ውድድር በዘጠና ደቂቃ ውስጥ ያገኘነውን ውጤት በጸጋ ተቀብለን የምንሄድ ከሆነ በአንድ በኩል የዚህ አወዳዳሪ አካል አጋር ሆነናል ማለት ነው። በሌላ በኩል ደግሞ ስፖርታዊ ጨዋነትን እያሳደግን ነው ማለት ነው። ያ ካልሆነ ውጤት ላይ ብቻ ትኩረት አድርገን እኛ ሌላ ችግር ውስጥ ምንገባ ከሆነ የስፖርቱን ዓላማ የሳተ አካሄድ እየሄድን ለራሳችንም ችግር ውስጥ የምንገባ እንዳንሆን ሁላችንም በኃላፊነት ይህንን ነገር ተቀብለን የራሳችን ኮሚትመንት ኖሮን ውድድሩ በሰላማዊ ሁኔታ ጀምረን በሰላማዊ ሁኔታ አጠናቀን ለቀጣዩ ደግሞ እግዚአብሔር በሰላም ቢያደርሰን በሌላ መድረክ በጥሩ ወንድማማችነት ተነፋፍከን የምንገናኝ ሰዎች እንድንሆን የእኛ ብርቱ ጥረት ይጠይቃል። ስለዚህ ሁላችንም ውጤቱን ሳይሆን ማተኮር ያለብን ውጤቱን የምንፈልገው ነገር ከተሳካ ተሳካ፣ ካልተሳካም ለቀጣይ ዙር ደግሞ ሌላ ውድድር ስለሚኖር ለዛኛው ራሳችን የዛሬውን ውጤት በጸጋ ተቀብለን ለሚቀጥለው ራሳችን እና ቲማችንን አዘጋጅተን የመምጣት ስፖርታዊ ጨዋነት በተላበሰ ሁኔታ ውድድሩ ስፖርተኞቻችን የምንመራበት ሁኔታ እዚሁ ተስማምተና ተግባብተን ብንሄድ መልካም ይሆናል። ኦኬ፣ አሁን መጨረሻ ላይ ያነሱት ያው ለማሳሰብ የሚለው በዛ በተፈጠረው ጉዳይ ያልሆነ የተቆጣጠሩ ምናልባት የቅጣት ሰለባ ሰርታኝ የሚሆን ጉድምደሆነ የትኛው ማቃል መነሻ ሆኖ አምና ከነበረው የውድድር ጊዜ ዘንድሮ በጣም የሚያስደስት ሁሉም በሳቅ በፈገግ በደስታ ቢሸነፍም ቢያሸንፍ ተስማምቶ ስምንታ የነበረበት ሁኔታ ስለሆነ ይህ ትልቅ ነው። ቦክስ ሁሉ ነበረ ሌላው ይሄ 18ቱ ዝለኝ መምጣት ለሚቀጥለው የሚለው ለሚቀጥለው እንግዲህ ያ ምን ነው ዳለ ወደ ደሞ ነገር ለሚለው ሆኖ ግን ይህን ውድድር የምንመራ ከሆነ በእንደዚህ አይነት መልኩ አንበራ ፌዴሬሽኑ እኛም ሌላ ሰው በዚህ አይነት መልኩ ይመራል ብያል ህግና ደንቦች ሊስተካከላሉ። ያኔ መጀመሪያ አመት ላይ ውድድር ደንቡን ሊጉ ሲወያይበት በአግባቡ እና በአግባቡ ምንም አይነት ክፍተት ሳይዘግ ሁሉም ሰው ደንቡን በደንብ ተረድቶ አውቆ የተጻፈውና ያልተጻፈው ለይቶ ወስኖ መሄዱ አስፈላጊ ስለሆኑ ለዛ ጥንቃቄ የዘንድሮ ትምህርት ሊሆን ይችላል። ትምህርትም አድርገን
እዛ ላይ ያለውን ነገሮች ከተከሰቱ በኋላ አይደለም ባለፈው ተገናኝተናል። ስለዚህ ዚጉን በእንደዚህ አይነት መልኩ እንደዚህ አይነት ይሄዳል ማለት ነው። ሲስተሙ ነው የሚጠየቀው ለተጠቃሚ ስለዚህ ወዚህ በደንብ ያስተምራል ማለት ነው። ለምን የዘሎ ግን ክስተት ነው የተከሰተው። ለክስተቱ ደግሞ መፍትሄ መፈለግ የሚገባው እኛው ስለሆን መፍትሄ ፈልገን ያለው ወሰን ስለሆነ ከዛ ላይ የሚመጣው ነው።